الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أيها الإخوة والأخوات السلام عليكم ورحمة الله وبركاته بمكتل مفاهيم تربوية وكيف نربي أولادنا يميلوا درسات جن زارمي كتلال زارم من ناشو نتبوش لجن تنكباكبو لما صادق يتاكمالو يميبالو ወሳኝ ወሳኝ ነጥቦችን ለማንሳት ሞክራለሁ ልጆችን በምናሳድግበት ሰዓት በተለይ በቤት ውስጥና በመኝታ ክፍል ላይ ከወላጆቻቸው ክፍል የሚገቡ የሚወጡ ከሆነ ብዙ ጊዜ ግንኙነታቸው ልጆች ከወላጆቻቸው ጋር ብዙ ከሆነ ከእናታቸው ለባሏ የምትለብሰውን አለባበስ አይነት ብዙን ጊዜ አለማየታቸው ይመረጣል አለማየታቸው ይመረጣል ምክንያቱም መለበስ ያለበት በዚህ መልኩ ነው ሁልጊዜ የሚለውን ነገር ግንዛቤ ይዘው እንዳይሄዱ እንግዲህ ተርቢያ የሚለው ከእውቀት በላይ ነው ብያችኋለሁ ያ የምንማረውን ነገር ተግባራዊ አድርጎ መንቀሳቀስ ነው ተርቢያ ማለት ትልቅ ትርጉም ያለው ነው ተርቢያ የሚለው ነገር ስለዚህ ልጆች ሴቶች በተለይ ከእናታቸው መማር ያለባቸው ጥሩ አለባበስን ጥሩ አረማመድን ጥሩ አሳሳቅን ጥሩ አነጋገርን በቃ በሁለመናቸው በሁለመናዋ እናት ለልጇ ጥሩ መምህር መሆን ነው የሚጠበቅባት ጥሩ መምህር መሆን ነው የሚጠበቅባት ይሄ ካልሆነ ነገ ላይ ለልጅቱ ወይም ለልጆቹ የሚመጣው ተርቢያ አስቸጋሪ እየሆነ ስለሚመጣ ነው ሌላው ታዕዊድ ልወለድ አላ ገዱ ልበሰር ልጅን ማስተማር አለብን ወንድም ከሆነ አጅነቢይ ከማየት ሴትም ከሆነች አሁንም አጅነቢይ የሆነን ወንድ ከማየት ሁለቱም ው አላቸዋም ወንዱም ወደ ሴት ሴቷም ወደ ወንድ አጅነቢ መመልከት ክልክል ነው ስለዚህ ያን ክልክል ነገር ከልጅነታቸው መልመድ አለባቸው ዶ ልበሰር ሲበሃል እርግጥ አጅነቢ እስከሚሆኑ መጠበቅ ብቻ አይደለም አትመልከቱ የሚባል ነገር አለ አይደል የሆነ ሰው ለምሳሌ ተጋልጦ ልና እንችላለን ያልሆነ ሰው ወይ ሰው እየበላ እናያለን የሚበላን ሰው አተኩሮ ማየት ልጆች ብዙ ጊዜ ደስ ይላቸዋል የሚበላን ሰው እንዲው የሚጎርሳትን ነገር ሲያነሳት ሲጎርሳት እያዩ መመልከት ደስ ይላቸዋል ያው ቀላዋጭ የሚባል ነገር አለ በገጠሩ አካባቢ በተለይ ከሰው ጋር ሄዶ ያው አጥር የለ እንደ ከተማ ቤት ልቅ ስለሚሆን እዛኛው ቤት እየተሄደ የሚያውት ብዙ ነው ስለዚህ غضوا በሰር ሰው ሲበላ አይታይም እንግዲያ ሰው ሲመጣ ተኩሩ አይታይም እንደዚህ እየተባለ አይኖቻቸውን ፍርአት ከልጅነታቸው ጀምሮ እንደ ኖራቸው የማድረግ ነገር ልናስተምር ይገባል ይሄን ማስተማር ይጠበቅብናል። እንዲሁም ካደጉ በኋላ የማይፈቀድላቸው ነገር እንዳያው ከወድሁ ማሰማር አለብን ይገርማቸዋል አንዳንድ ሰዎች ልጆቻቸውን በዚህ ዙሪያ ላይ ሲያስተምሩ በጣም ደስ በሚል ነው አንድ የሆነ ሰው ይላሉ ወደ ሆነ ቦታ ሲሄድ ወጣት ልጁን ይዞ ይሄዳል አባት በአጋጣሚ ሆኖ የሆነች ቆንጆ ያልጁ ማለት ነው ልጁ በጣም አተኩሮ ሲያየት ያያል አባት ልጁን ለመምከር እዚ ቦታ ላይ አስተያየቱን ሲያየው በጣም ትንሽ አለፍ ያል አስተያየት ነበረ ምን አለው ልጅ ሆይ አለው አያሀት አይደለም የሚባለው አስረገዝካት ነው የሚባለው አለው ወይም መረዝካት ነው የሚባለው አለው አያችው እንደዚህ አይንን መለስ ማድረግን ካላሰማረው ከመጀመሪያ ካሰማረው የማይፈቀድ ነገር ሲያይ ወይም ደግሞ መታየት የሌለበት ነገር ሲያይ ተብሎ ብሎ አይኑን መለስ ያደርጋል ልጅ ወንድም ሆነ ሴት ይሄ ባህሪ እልጆች ላይ ጸንሶ እንዲገባ በደንብ አድርገን ልጆቻችንን ልንንከባከብና ልናስተምር ይገባናል ነው የምንለው ይ ሌላው ወንድ ልጅ ሴት ልጅን ወንድ ልጅ ሴት ልጅን ሀማም ሽንት ቤት በምትገባ በሚገባ ሰዓት እንዲያያት እንድታየው አይፈቀድም ከዙ እናስተምራቸው ምክንያቱም ነገ ዘሉ እንዳይገባ ነገ ትልቅ ሆኖ የማይፈቀድ ቦታ እንዳይገባ ሲያል በቃ ሽንት ቤተሰብ ቦታ ለብቻው ተውጣ ትንሽም ብትሆን ትልቅም እንደዚሁ አንዱ አንዱን አንድ ሽንት ቤት ላይ ሁለት ሆኖ እንዲገቡ አታስተምሯቸው ይሄ ካደገባቸው ካደጉም በኋላ እንደዛው ነው እዚህ ጋር እንደው ልጆችን ተወና ወደ ወላጆቹ ልንጣ ወላጆች በሀገራችን በገጠሩ ንግባስ እንደው ከተማማ አጥር ታጠረባችሁ ተቸገራችሁ ገጠር ላይ ሴቶች ሽንት ቤት ሲወጡ አንድ ላይ የሚወጡት አንድ ላይ እንደ ሶላት ሶፍ ይዘው ወሪያቸው እየሰለቁ ሽንት ቤት ይጠቀማሉ ወላጆቹ ሀዲ እነዚ ልጆች ምን ሆኖ ሊመጡ ነው እየበሉ እንዳይጠቀሙ ነው አላ ሽንት ቤት ህፃኗ ልጅ ትንሿ ልጅ ገብታ እህቱ ስትጠቀም ወንድሟ እንዲያያት መፍቀድ የለባቸውም እዚህ ጋ ነው ተርቢያ ከመጀመሪያው ጀመረ ነው መነሳት ያለብን ሽንት ቤት ውስጥ ማውራት ክልክል ነው ሽንት ቤት እየተጠቀሙ ማውራት ለአዋቂም ሰው ሆነ ያው መቸም ወንጀል ባይኖርባቸውም ህፃኖችም አዋቂ ሲሆኑ ትልቅ ሰው ሲሆኑ እንዳይፈጽሙት ከወዲሁ ማስተማር አለብን ይጠበቅብናል። ሽንት ቤት አጠቃቀም ላይ በጥቅሉ አቀማመጡ ወደ ቂብላ እንዳይቀመጡ ወዴት መቀመጥ እንዳለባቸው ልጆች ማስተማር ይኖርብናል ቂብላን አትቅጣጩ በኋላችሁም አታድርጉ ብለዋል ነቢዩ ለ ላት ሰላም መቼ ሽንት ቤት ስትጠቀሙ ይህንን ትምህርት ለልጆች ከልጅነታቸው ጀምረን ካላስተማር ናቸው ነገ ላይ ጣጣቢስ ደንታቢስ ነው ያስቸግሩናል ነው ይብ ሌላው አደሙ ሰማሒ ለሁ ቢድል ፊሳለኒሳ ፊ ልአዕራሲ ወልአስዋቅ አኒሳእያ የሴት ሱቁ የሚአንዳንድ ህው እስላማዊ ሀገር ላይ ደስ የሚላችሁ ነገር የሴት ሱቅ ወንድም አይገባበት አለ ያው እንግዲህ ፓንቱ የምኑ ማሰሪያ ያው ማንም እንደያየው የወንድም የብቻ የመሆንበት አጋጣሚ አለ ለክተው የሚገዙበት ቦታ አለ እዛ ቦታ እንዳይገቡ ወንዶች ወደ ሴቱ ክፍል ሴቶችም ወደ ወንዱ ክፍል እንዳይገቡ ሱቅ ላይም ሆነ ሰርግ ላይም እንግዲህ የሀገራችን ሰርግ እኳ ጨርሶ የተቀላቀለ ነው እስላማዊ አይደለም ማስነስ ሲጀመር ግን አሁን ያለውን ትውልድ በዛ መልኩ ካሰማር ነው ነገ ላይ ጥሩ ይሆናል ሰርግ ስናሰርግ ገጠሩ አካባቢ ዳስ የሚባል አለ ከተማው አካባቢ ድንኳን የሚባል ነገር አለ የሴት ድንኳን የብቻው ነው በጀርባ የወንዱ ደግሞ በፊት ለፊት ለብቻ ነው የሚሆነው። አሁን ላይ ያው ዘመናዊ የሚባሉ እስራሃዎች ልንላቸው እንችላለን የተለያዩ የሰርግ ቦታዎች ራሳቸውን የቻሉ አሉ እዛ ላይ በሚሆንበትም ሰዓት የሴቱ የብቻ ነው የወንዱ የብቻ ነው ሰርግ ላይ ምንንጣ አሁን አሁን ላይ ጥሩ ትምህርት ተጀምሯል በሀገራችን በከተማ አካባቢ የሴቱን እሁድ አድርገው ከሆነ የወንዱን ሰኞ ወይ ደግሞ በተቃራኒው እንደዚህ የወንዱን ሰርገ ቀን የሴቱን ያደርጉታል። አንድ ቀን ማደግ ይችላሉ ካደረጉት የሴቱ ለብቻ የወንዱ ለብቻ ነው ያለበት እንጂ ሴትና ወንድ ተቀላቅሎ አንድ ላይ የሚበላበት የሚጠጣበት አጅነብዩና አጅነቢያዋ ማለት ነው እንደዛ የሆነ ልጆች እዛ ላይ ሲያድጉ ምን ተምረው ምን ይዘው ያድጋሉ የሚለውን ነገር ማየትና ማወቅ አለብን ስለዚህ ሴት ልጆች ወደ ወንዱ ወንድ ልጆች ወደ ሴቶች ክፍል ብቻ በሰርግ ሆነ በአንዳንድ አንድ በሱቆች አካባቢ መሄድና መግባት የለባቸውም ሁሉም እንደ ጾታው የሚመለከተው ቦታ ላይ እንዲገቡ ማድረግ ይጠበቅብናል ነው ሌላው ትልቁ ችላ እያልን ያለ ነው እና ልጆችን እያበላሸብን ያለው ነገር ያው ሶሻል ሚዲያ የሚባለው ነገር ይሄ ፊልም በሉት ሙሰልሰል በሉት ድራማ በሉት የተለያየ ስም ስጡት አሁንማ ሌላም ዋናውም መቷል እኮ ዋናውም ትልልቅ ሰዎች የሚሰሩት ስራ ለትንሾቹም ግልጽ እየሆነ እየመጣ ነው እዚያ ነገር ላይ ልጆቻችን እንዳይሰማሩ ካደጉ በኋላ ድል ያለብን ገና ህፃን ሆነው እያሉ መንከባከብ ማስተማር እስላማዊ ትምህርቶችን ማስጨበጥ ይጠበቅብናል ይሄ ካልሆነ በጣም ልጆቻችንን መቆጣጠር አንችልም በተለይ በአሁኑ ሰዓት በተለይ በአሁኑ ሰዓት ወደፊት ደግሞ እየባሰ የሚመጣው እየባሰ የሚመጣው ቃማ እየቀረበ ያው ያልታዩ ነገር ክሰቶች እየተከሰቱ ይመጣ የታወቀ ነው የቅያም ቀን ምልክቶች ታናሾችና ታላላቅ የሚባሉ አሉ ታናናሾቹ እየተፈጸሙ ያሉት ታላላቆቹ ገና ናቸው ገና የምናያቸው ብዙ ጉዶች አሉ ስለዚህ ልጆቻችን مشاهده الافلام والصور ያረቡ ነገሮችን በጀዋላቸው በሞባይላቸው በቴሌቪዥናቸው እንዳያው ከወድሁ ምን እናደርጋለን መጀመሪያ የምናሳድግባቸው የልጅ ማታለያ የልጅ ማጫዎች እየተባለ የሚከፈቱ ሙዚቃዎች አሉ በሙዚቃ ካሳደከው ነገ ሙዚቃ አችልም ምናሳድግበት ነገር እስላማዊ ቁርአን ሐዲስ እየሰማ ማየት ያለበትም መታየት ያለበትን እስላማዊ ነገሮች ከእስላም ጋር የማይጻረሩ ነገሮችን እየሆነ ከመጣ ጥሩ ተርቢያ ሰተኸዋል ማለት ነው ይሄ ካልሆነ ግን አስቸጋሪ ነው ቁርአንን እንመልከት አንድን ነገር ሲከለክል ሌላ ቦታ ጥሩ ነገር ፈቅዶ ነው ልጆች ወደ መጥፎ ሙሰልሰልና ድራማ እንዳይገቡ ለማድረግ ስንሞክር በዛ ፋንታ ደግሞ ማየት ያለባቸው መከታተል ያለባቸው ፕሮግራም መኖር አለበት ቁርአንን ከፍቶ ማሰማት ሀዲሶችን ከፍቶ ማሰማት በቋንቋቸውም በአረበኛም ይህን እያደረግን እንትናቸውን ክፍተታቸውን ጊዜያቸውን በጥሩ ነገር ማድረግ ለምሳሌ ሰረፎችን እንይ ልጆቻቸውን ሲያሳድጉ ጾም እንዲጾሙ ሲያስተምሯቸው በምንድነው በሚያስተምሯቸው ጠዋት ላይ እንዳይበሉ ያደርጓቸዋል ጾም ነው ዛሬ ይሏቸዋል እሺ ይላሉ ትንሽ ቆይት ብሎ ያለቃቅሳሉ ልጆች የሚበላ አምጡ ይላሉ ጾሙ ብሎ ማስገደድ አስቸጋሪ ነው አልወጀበባቸውም ግን ሰባት ዓመት ላይ ለምሳሌ ይዘዟቸው ተብሏል ከሰባት እስከ አስር ባለው አሁን አዝጾምን ብሎ ምቢምልጅ አለ ግን ምን እናደርጋለን ልጅ ካታለሉት ሞኝ ነው የሰጠውን ነገር ይዞ ይታለላል እዚህ የሚበላ ነገር ተቀምጦ ሌላ የሆነ ብልጭ ነገር ካሳየኸው ወደዛ ዘንበል ይላል ስለዚህ ሰለፎች ምን ያደርጉ ነበር ምግብ አምጡ እያሉ ሲያለቃቅሱባቸው መጫዎቻ ንሰጣቸው ነበር አሉ መጫዎቻ የሚፈቀድ ነገር ያንን ሲያገኙ ራቡን ይረሱታል እንዲሁ እያሉ ይቆያሉ መቆየትን ለመዱ መጾም ለመዱ ማለት ነው ስለዚህ አሁን ምኛ ቁርአን ዝሙትን ሲከለክል ኒካህ ፈቅዶ ነው ጠይብ አስካሪ መጠጥን ሲከለክል የሚፈቀዱ መጠጦችን ፈቅዶ ነው ወኩል ወሽረቡ ነው በጎን ደግሞ ያች ብሉ ጠጡ እንዲህ ያለውን እያ ጥሩ ነገር እያነው ኩሉ ማ ሚን ጦይባት ማረዘቅናኩም ከሰጠናቸው ጥሩሩ ብሉ እያለ ነው መጥፎን ሲከለክል መጥፎውን ግን ራቁ ነው የሚለው አሁንም ሙዚቃውን ሲንከለክል ቁርአን እንዲያዳምጡ የማድረግ ቁርአን እንዲቀሩ የማድረግ ሀዲስ እንዲያዳምጡ የማድረግ ስራዎችን ጎን በጎን እየሰራን ክፍተታቸውን እየዘጋን መጓዝ ይኖርብናል ነው ሌላውና ትልቁ ነገር ደግሞ እገርሱ ልዓቂደት ልእስላምያ እስላማዊ ተውሂድን እቀልባቸው ውስጥ መትከል ነው የሚው ርስ ማለት መትከል የተተከለና የለመደ ነገር አዳጊ ነው ቀጣይ ነው እንዴ ዝም በገደፋ ጋቁም ወርከው ነገር ንፋስ ይጥለዋል እገርስ ነው የሚለው እዚጋ ገርሱ العقيده الاسلاميه ትክክለኛ الصحيحه ትክክለኛዋን የእስላምን አቂዳ ተውሂድ ልባቸው ሰርጦ እንዲገባና እንዲበቅል አድርገው ነው የሚለው ተውሂድ ውስጣቸው ከበቀለ ሌላው ነገር ሁሉ ገና ሲሰሙ ጆሯቸውን የሚይዙት ጆሯቸውን ይዛሉ ሙዚቃ ሲሰም አውዱ ቢላሂ ሚሽ አርጂ ነው የሚለው እንደው ሐማም ገብቶ የጡት ማሰሪያ ቢያይ አውዙ ቢላሂ ሚን ብሎ ነው የሚወጣው ለምን ያያት ነው የሚመስለው የዚና ነገር ሲሰማ ይዘገንነዋል ምን ካደረግን ከልጅነታቸው የአቂዳን ተውሂድን ጉዳይ የልባቸው ውስጥ ሰርጦ እንዲገባ ካደረግን ማለት ነው ለምሳሌ نعلمهم አርካነል الاسلام <سؤال> واركان الايمان እናስተምራቸዋለን። በጣም የሚያሳዝነው እንደ ወደ ህብረተሰባችን መለስ ብለን ስናየው አርካን ልኢማንና አርካን ልእስላም ወይም ዝተርጉመው የእስላም ማእዘናትና የእምነት ማእዘናት የሚባሉ ዋና መሰረታዊ የሚባሉ ነገሮች አሉ አንድ ሰው ሙስሊም ሲባል ሙስሊም የሚያስብሉት መሰረታዊ ቋሚ ነገሮች አሉ አንድም ቤት ቤት የሚያደርጉት መሰረታዊ ቋሚዎች እንዳሉ ሁሉ እስላም ቀልባችን ላይ ሰርጦ ለመግባት ቋሚ ህጎች አሉት እነዚያን ነገር ያወቅ ነው መቸ ነው እኛ ራሳችን ያላወቅነው ስንቶቻችንን ስንቶቻችን ለልጅ ከማስተማር በፊት ማለት ነው አሳውሳለሁ ፊቅህ በቀራንበት አካባቢ ያገሩ ቃዲ ነበረ አንድ በጣም ጠንካራ የሚባል ሰው እና ጥያቄዎችን ይጠይቅ ነበር እንደ ወደ አልሞች ወደ እየመጣ ጥያቄ ይጠይቅ ነበር ይገርማችኋል ሲጠይቅ የሚጠይቃቸው ጥያቄዎች በጣም ከባድ ነበሩ ስለ ውርስ ይጠይቃል ሰውየው ሞተ የሚስን ጥሎ ልጆችን ጥሎ እንደዚህ እንደዚህ ብሎ ይጠይቃል ደረሳውን ሁሉ ያፋጥጠው ነበር በአጋጣሚ ሆኖ የቃዲ ተብየውን ያገኘውና አባሻው ጥያቄ ነበረኝ ይለዋል እሽ ተፈል ይለዋል አርካን ኢስላም ስንት ናቸው አርካን ልኢማን ስንት ናቸው ይለዋል አላቅም አስቸጋሪ ነው ቃዲ ሆኖ ሸኹኑ አላቅም በሀገራችን ዋጋ ያስከፍላል በመሆኑ አላቅም ቢኮ ግልግል ነበረ እስቲ ለጊዜው ለጊዜው አላቅማት ነበረበት ከዛ ገልብጦ ይነግረዋል አርካንል ልኢስላምን አርካን ልኢማን አርካንል ልኢማንን አርካን ልኢስላም አድርጎ ይነግረዋል እንደዚህ ነው እንደ ሸሁ ብሏቸዋል አዎ ይልታል እንደዚህ አይመሰኝም ሲለው ሲላቸው እስቲ ቆይ ብለው እሳቸው ኮ የያዙ ኪታብ ሌላ ኪታብ ነው ኪታቡን ግልጥ አድርገው ለማታለል ማለት ነው እሳቸው ተንቢህ ነው የሚይዙት ተንቢህ የሚባል ነገር አለ በገጠሩ እንግዲህ ሶለዋት እያሉ የሚሰይሙት ያ ነው የሚያዘው ብዙን ጊዜ በሀገራችን በገጠሩ እሱን ግልጥ አድርጎ አዎ ነገሩ እንዲያልኩህ ነው አለ መመለስም አልቻለም ያ ባል ሀገር ደግሞ ነገሩ እየከበደው እሱ ያቃላ እንደው ለማረጋገጥ ያክልነ ጠይቃቸው እንጂ ያቃል ከዚያ ወደ ደረሶቹ ይመጣል ደረሶቹ ጋር መጥቶ ሲጠይቅ በተቃራኒ ይነግሩታል። ሸህከሌ እንደዚህ ብለው ነገሩኝ ሳ ይላቸዋል። አይ ስለ እሱ አንተ ታቃለህ ስለ አርካንል ኢማን እና ስለ አርካን ልእስላም ጠይቀህናል ይህን ይመስላል ብለው ነገሩት እንዲህ ያለ አጋጣሚ አለ ወላጆች ቀርቶ እናቃለን ባይዎች የማያውቁት ነገር አለ ለምን ችግሩ ምንድን ነው ያሰውኮ ተምሯል ግን ተምሯል እንጂ ያንን ነገድ አልተገበረውም። ተግብሮት አልተገኘም ተርቢያው ከልጅነቱ የለም አርካኑል ኢማን ሲታ ተብሎ ተነግሮታል አርካኑል ኢስላም 50 ተብሎ ተነግሮታል አለቀ ከዛ ውጭ የሚያውቀው ነገር የለም ነገ ተምታታበት እየቆየ ሲመጣ ተምታታበት አምስት የተባለውን ስድስት አደረገው ስድስት የተባለውን አምስት አደረገው ማለት ነው ስለዚህ ጥንቃቄ ልጆቻችንን كالجنة تاتشو أركان الإسلام خمسة بلن من من اندهون ما استمر على لبن أركان الإسلامي خمسة شهادة أن لا إله إلا الله وأن محمد رسول الله إقام الصلاة أو الزكاة صوم رمضان وحج البيت لمن ستوى عليه سبيلا أمس ناشو بلن ما استمر على لبن أركان الإيمان سدس ناشو ما استمر على لبن يا إيمان ما أزنات سدس ناشو أن تؤمن بالله وملائكته وكتبه ورسله ወለሚልአር ወልቀጠ ወቀደር ብለን ማስተማር አለብን በዝርዝር እያንዳንድቸው ቀስያን በአንድ ቅን ኳ አይደለም በየዕለቱ ዛሬ አንዷን ሁረተኛዋን እንዲሁ እያን ካተማር ነው ያንን በመማር ጊዜያቸው ቢዚ ስለሚሆኑ ወደ መጥፎ ነገር ልጆቻችን አይሄዱ ማለት ነው ልጆቻችን ጠቃሚ እንዲሆኑ ከፈለግንይሄ ነው መድሃኒቱ ስለዚህ አቂዳን ቀልባቸው ውስጥ ሰርጦ እንዲገባ የማድረግ ስራ ልንሰራ ይገባል ነው ሌላ ብዙ ነገር አለ የማን ኢማን አርካን ብቻ አይደለም የሰው ልጅ ህይወት አለው ሞት የሚባል ነገር አለ ከሞት በኋላ ቀብር አለ ቀብር ላይ እንግዲህ በርዘክ የሚባል ዓለም አለ ከዛ በኋላ መልሶ መቀስቀስ እንዳለ ከዛ ቀጥሎ ደግሞ ማሸርያው የዋናው የቃምቀን ጉዳይ አለ ከዛ በኋላ ፈሪቁ ፊት ጀና ፈሪቁ ፊት ሰል መባል አለ ይህንን ነገር ሁሉ ቀስ በቀስ ማስተማር አለብን ተርቢያ የሚለው እዚህ ጋር ነው እኒህን ነገሮች እያነሳሳን እያስተማርን አልአቂደተ الصحيحه ቀልባቸው ውስጥ ከገባ አይረሳ የሚያንቀሳቅሳቸው ልጆችን የሚመራቸው የሚያውላቸው ይሄን ስራ ይሄን አትስራ የሚላቸው አቂዳ ነው ተውሂድ ነው ውስጣቸው ያመኑት ነገር ነው በመሆኑም ተውሂድ ሰርቶ ሊገባ ይገባል ነው ሌላው ልጆች ልጆችን አሁንም ከምንሰጣቸው ግንዛቤና መፋሂም ተርበውያ ዋና ፅንሰ ሀሳብ ሙራቀበት አላ አዘወጀል ወጀል የምንሰራውን ስራ ሁሉ እኮ የሚቆጣጠረን ጌታ አለ ምን ሰራ ምን ሰራሽ ምን ሰራችሁ የሚለን እኮ ጌታ አለ እኛ ላይ ያስቀመጠው የሚቆጣጠር መላይካ አለ እኮ እንዲህ እንዲህ አለ ማስተማር አለብን የሽርክን አስከፊነት የቢድዓን መጥፎነት የሓራምን ወንጀልነት ማስተማር አለብን ይህን ስናስተምር ነው አቂድ አስገባን አስተማር ማለት ወደ ቁርአን እንመለስ የቁል ላሁ ዘ ወጀል ሒካየተን እንግዲህ ሒካያ ማለት የነብያቶችን የጥሩ ሰዎችን ሒካያ إيانا سا القرآن يترك لنا لمسالة يا ابن نيالو إنها إن تكو مثقال حبة من خردل فتكون في صخرة أو في السماوات أو في الأرض يأتي بها الله شرك مبال بالنقر ومن زر فري بناني متاكل شرك نقر اسراج اللي كقباش كبارنات عدقاوا كبارنو በቋጤ ድንጋ በለስላሳ ድንጋ ውስጥ ከተጣለች ከጎመን ፍሬ በታች ሆና የገባች ነገር ኳ ብትሆን ያያታል በሰማይም ሆነ በምድርም ሆነ ሽርክ ከተሰራች አላህ የእቲ ቢሃ አላህ ያመጣታል እንዲህ ያለ ሽርክ ሰርተሃል ብሎ አላህ ያመጣታል የሰራናት ወንጀል ትመጣለች ይህን ነገር ለልጆቻችን ከወዲሁ ከልጅነታቸው በውስጣቸው ሰርጦ እንዲገባ የማሰማር ስራ መሰራት አለበት ይሄ ከሆነ ጥሩ ቤተሰብ እንመሰርታለን በዚህም መሰረት ነገ ላይ ጥሩ ህብረተሰብ እናገኛለን ጥሩ ህይወት እኖራለን ዱኒያ ላይም አላህ ዘንድም የተወደድን አላህ የወደደን የረሱሉን አለ ስላት ወሰላም መናሃጅ የተከተል ጥሩ ሰው በየትኛው ቦታ ዩት ጥሩ በሆነ ቁጥር ጥሩነቱ ለራሱ ብቻ አይደለም ለቤተሰብ ብቻ አይደለም ለአካባቢ ላገር ይጠቅማል ጥሩ ሰው መጥፎ ሰው ጉዳቱ ለቤተሰብ ብቻ አይደለም ለራሱ ብቻ አይደለም ለሁሉም ይተርፋል ዝናብ የሚዘንበው አላህ እርዝቅ የሚረዝቀን በሽማግሌዎች በአሮጌቶች በህፃናቶች ወንጀል በሌለባቸው ንጹሐን ሰዎች እንደሆነ ነቢዩ አለ ላት ሰላም ነግረውናል ወከሊክ አገር ላይ የሚፈጸሙ ችግሮች በላዎች አደጋዎች የዝናብ ድርቅ የሚመጣው የአዝመራ መጥፋት የእንሰሳ እልቂት የውሃ ጎርፍ የሚያስከትሉት የሚሰሩ ወንጀሎች ናቸው የሚሰሩ ወንጀሎች የሚሰሩ ሽርኮች የሚሰሩ ቢድዓዎች የሚሰሩ ግፎች ዙልሞች ህብረተሰቡን ህብረተሰብ መንግስትን የህብረሰ የመንግስት ገንዘብ ንብረት ግለሰብ የግለሰብን ስንት ነገር አለ ሁሉም ፍትሐዊነት ሲሆን አገሪቱም ሰውም ሁሉም ሰላም ይሆናል አንዱ ሲበላሽ ሌላውን ይዞ ይሞታል ስለዚህ ቤተሰባችንን በጥሩን መስርተው እንላለን ልጆቻችንን ተንከባክበን ለቁም ነገር እናብቃ ጥቅሙ ለእኛም ለእነርሱም ለአገርም ለሁሉም ይተርፋል ነውና الله سبحانه وتعالى يوفقني يالكوين يزارو ملكتي ويمدرسي هذا والله اعلم وصلى الله وسلم على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته